ተመልካቾቼ በተለይ ምን ይህ ዞትሮ በዚህ ሰዓት የሚቀርብላችሁ ኤልቲቪ ሾው የተሰኘው ፕሮግራም ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች እንደሚዳስሱበት ይታወቃል። እንግዳይ ፖለቲከኛ ናቸው፣ የታሪክ አዋቂም ናቸው። በአሜሪካ በሚገኘው በኬትሪንግ ዩኒቨርሲቲ መምህር ናቸው። ፕሮፌሰር እስቄል ገቢሳ ይባላሉ። አብራችሁን ቆዩ። እንኳን ደህና መጡ ፕሮፌሰር። እንደምን አቆያችሁ? ነዋሪነቱ በዚህ አይደለም ታውቃለህ። እንግዲህ በረጅም ጊዜ በዚህ በተለይ በኢትዮጵያ ፖለቲካ ላይ በትንተና ታውቃሉ፣ ኢኮኖሚውን፣ ፖለቲካውን፣ ሌሎችም ተያያዥ ጉዳዮችን ሲተነትኑ ይታወቃል። ዛሬም እነሱ ለመዳሰስ እንሞክራለን። እዚህ ድረስ ፈቃደኛ ሆነው ስለመጡ በጣም አመሰግናለሁ። በመጀመሪያ ጥያቄን ማድረገው እንግዲህ ስለ ጫት ቅጠል ጥናት አድርገዋል። ስለ ቅጠሉ በኢኮኖሚ ዘርፍ ያለውን አስተዋጽኦ እስቲ ጥቂት አሁንም መልሽ ለተመልካቾች ይላቀርብና እርሶ ቀመው ያውቃሉ ወይ ጫት ቅጠልን ያውቁታሉ ወይ? ጫትን የሚያበቅሉትን ገበሬዎች ስለ ጫት ስለ ተክላቹ ለማወቅ ፈልጋለሁ፣ በጣም ለማጥናት ፈልጋለሁ የተባለ በተለይ እኔ በነበርኩበት ባህረር ጫት የሚያቀርቡልሽ ቡና እንደማፍላት ነው። ስለዚህ መናቅ አይቻለም። አልቀመ ማልጠቅም ሲቀርብልሽ አልቀበልም ማለት አይቻለም። ምክንያቱም አንድ የሚያጠና ሰው መጀመሪያ ከሚያጠናቸው ሰዎች ጋራ እምነትን መፍጠር አለበት። እምነት ካልፈጠርሽ ትክክለኛ ምክንያታቸውን ለሚያደርጉት ስራ ትክክለኛ ምክንያት አይናገሩም። ቀም ሳይቀሉ እሱን ነው ያልኩት። መልካም። ምኑን ነው በማነቃቃት ረገድ ያው እንደሚያነቃቃ ይታወቃል በኃይል ሱስም ይሆናልና ምኑን ነው የሚያበረታቱት እርሶ? የኔ ጉዳይ የማበረታታት ጉዳይ አይደለም፣ ስለመቃሙ አይደለም፣ ስለሚቀሙትም ሰዎች አይደለም። እኔ ያጠናሁት እኔ ስለ ገበሬዎቹ ነው በብዛኛው ያጠናሁት። ከገበሬው ማሳ ደግሞ እስከ ገበያው እስከ ሄንን ነው ያጠናሁት። በአጠቃላይ እኔ ስለ ምርቱና ስለ ገበያው ነው። ከዛ በተረፈ ለመንግስት የሚጠቀመው የኢኮኖሚ ጥቅም ነው። ስለዚህ የኔ ጥናት ስለ ጫት ኢኮኖሚና የማህበራዊ ጉዳዮች ላይ ነው እንጂ ስለ ያጅ ነው ብዬ ነው። በማህበራዊ ቀውሱን እንዴት ያውታል? ከጫት ጋር ተይዞ ያለውን ማህበራዊ ቀውስ ኢኮኖሚው ይወደድ፣ በማህበራዊ ደረጃ ደግሞ የሚያመጣውን ቀውስ ደግሞ ልንክደው አንችልም። አዎ፣ እኔ ስለሚሰጠው ጥቅም ነው እንጂ ስለ ቀውሱ። በተለይ አማኑኤል ሆስፒታል የሚሰሩ ሰዎች ናቸው ጥናቱን የሚያደርጉት። እርሶ አይጨነቁበትም? እኔ ብዙ አልጨነቅበትም። ምክንያቱም እኔ ሳጠናቸው የነበረው በከተማ ውስጥ ለሚቅሙት ሰዎች አይደለም። ጫት አቃቃም አለው፣ ባህል አለው፣ የራሱ ባህል አለው። አንዳንዶች በባህሉ ውስጥ ነው የሚቅሙት። ለምሳሌ ገበሬዎቹ ራሳቸው ጫቱን ይቅሙታል። በሚቅሙበት ጊዜ ግን ስርዓት አለው። ጫትን ቅመው ምርቃና በሚኖርበት ጊዜ ለስራ ነው እንጂ የሚጠቀሙበት ለጊዜ ማጥፊያ፣ ጊዜ መግደያ፣ ከዛ በኋላ ደግሞ ምርቃና ጨብሲ ተብሎ ከአልኮል ጋራ አይገናኝም። መግማባት መስማማት ነው። አንቀቅ ቅጠል እኮ ነው ፕሮፌሰር። ቢሆንስ አላግባብ ነው በነቀቀው? ማን ነው አግባብ የሚባል ነገር እኮ ለአግባብ ነው። የሆነ መነቃቃት ነው የሚፈጥረው ጫት። ምን እንዴት አድርገው ቡና መነቃቃት ነው የሚፈጥረው? ቡና መነቃቃትን ይፈጥራል። ስለና ጫትም እንደዚህ የማነቃቃትን ይፈጥራል። በአለም ህብረተሰብ በአለም ታሪክ የማነቃቂያ ተክሎችን የማይጠቀም ህብረተሰብ የለም። በአደም ላይ ከገነት ኤደንነቸውና የውስጣቸው ያለው የኬሚካል ውጤት ነው የሚለያየው ፕሮፌሰር። ትክክል። ስለዚህ አሁን ስለ ጫት ብቻ ሆነ የምንናገረው በውስጡ ምን ያህል እንደምትቀሚ፣ ሁለተኛ ደግሞ በምን ባህል ውስጥ እንደምትቀሚ። ጫት ላይ አንድ ሰው የተናገረው አለ፣ ሴት ኤንድ ሴቲንግ አለ። ሴት የሚባለው ሰውየው የሚቅመው ነው። ስለዚህ አሁን በኔ ላይ ያለው ተጽዕኖ እና በአንቺ ላይ ያለው ተጽዕኖ አንድ አይደለም። የአካል ሰው የሰውየው አካልም ይወስናል። ሁለተኛ ገበሬዎቹ በሚቅሙበት ጊዜ፣ በባህል ውስጥ በሚቅሙበት ጊዜ መጠኑ ራሱ ይታወቃል። ምን ያህል እንደሚቅመው ስነ ስርዓት አለው። ጠዋት አተራራ አለ፣ ከሰዓት በርጫ አለ፣ ጠዋት ጀበና አለ፣ ከዛ በርጫ አለ፣ ከዛ አተራራ አለ። በስነ ስርዓቱ ነው የሚቃመው። ተቅመው ደግሞ ከስራ ላይ ከዋለ በኋላ ከአልኮል ጋር አይገናኝም፣ ከስኳር ጋር አይገናኝም።
ስለዚህ የተለያየ አቋቋም ነው ሴቲንጉ። ሌላው ግን የሚቀመው ለመነቃቃትና ከዛ በኋላ ጊዜ ለማጥፋት ነው። እዛ ላይ ስነ ስርዓት የለም። የጫት ተጽዕኖ የመቃሙ ተጽዕኖ በጣም ይለያያል። ስለዚህ በባህር ውስጥ የሚቀመው ይጠቀሙታል እና the users ነው ማለት። ከዛ ውጪ የሚቀመው abusers ናቸው። ስለዚህ በአግባቡ የሚጠቀሙት በባህር ውስጥ የሚቀመውና ከአግባቡ ውጪ የሆኑት ደግሞ የተለያየ ነገር ነው። ስለዚህ ያቋቋሙን እርሶ በሁለት ይከፍታል ማለት ነው። ትክክል። ለምን ቡና ተቀማለህ? ቡና ችግር አለም አይባልም። እንግዲህ አለም ፕሮፌሰር አንዴ ዳቋርጦት ባኩ ከቡና ጋር ለምን እንደሆነ የሚያቀራኙት የጎንዮሽ ጉዳት እኮ አይገናኝም ከቡና ጋር ብዬ ነው። የጎንዮሽ ጉዳት አለው ጫት ለክርክር ሳይሆን ወይም ደግሞ እርሶ ያመኑበት እንደመቀልበስ ሳይሆን ግን የዚህ የጎንዮሽ ጉዳቱን እርሶ እንዴት ያውታል? የቡና የጎንዮሽ ጉዳትን ያስቀምጡ የጫትን የቡና የጎንዮሽ ጉዳት ያስቀምጡት እስቲ ምን አመሳሰላቸው? ለምን ጥያቄሽ ነበረው ለምን እንደ አንድ ላይ ያደረከው ነው? አዎ እዚህ ሀገር ለሚሰሙኝ ሰዎች ስለ ኮላነት ስለ ኮካይን ባውራ አይገናኝም። ቡናና ጫት ግን አንደኛ ተወራራሽ ናቸው። ተመሳሳይ ታሪክ ነው ያላቸው። ሲጠቀሟቸው የነበሩትም ሰዎች የሚተክሏቸው የሚጠቀሟቸው አንድ አይነት ሰዎች ናቸው። ስለዚህ ነው ያገናኘሁት። ቡና በውስጡ ካፌን አለው። ይሄኛውም በጫት ውስጥም ንጥረ ነገር አለው። ዋናው ንጥረ ነገር ካቴይን የሚባለው ነው። ከካፌን ጋር ተመሳሳይነት አለው። የኬሚስትሪውም ተመሳሳይነት አለው። በአካል ላይ ለሚያደርሰው ችግር የቡና ውስጥ ያለውን ንጥረ ነገር እና በጫት ውስጥ ያለውን ንጥረ ነገር ብዙም አይለያዩም። ኧረ ከሰዎች ነው እንጂ የቃሙት ሰዎች ያው በአገር ደረጃ የመጣው ክራይሲስ በተለይ በወጣቶች ዙሪያ እንዴት ያውታል ነው። አሁንም ብዙ የጫት ኢሹ እንኳን እንዲቆይ አንፈልግም ወደ ፖለቲካው ተመልሰን እንገባለን። አንዴ ይጠቅሉልኝ ይሄንን። አዎ እኔ በባህል ውስጥ እንዳጠናሁት እስከማውቀው ድረስ ያጠናሁት ከተማ ውስጥ የሚቀመጡትን አይደለም። በነሱ ላይ የሚያደርሰው የተለያየ ቅጠል ነው እንዴ? የተለያየ ቅጠል ነው። ከተማና ዚም የሚቀመው ሁሉም የተለያየ ነው። እንደ እርሻው እንደ የተለያየ ነው። ጫት ሁለት አይነት አለው። ቀይና አረንጓዴ አለ ወይም ቀይና ነጭ ሊታል በአካባቢ የተለያየ አለው። መልካም እሺ፣ ወደዚህ ወደ አገራችን ጉዳይ እንገባለን። እንደነገርኩት እንግዲህ ለተመልካቾች የምንመግለጽ እንደሞከርኩት በፖለቲካ ትንተናው ይታወቃሉ እርሶ። የኦሮሞ ብሔርተኛ ነው። ነኛ የኦሮሞ ብሔርተኛ ነኝ። ስለ ብሔርተኝነት ሲነሳ በዚህ ዘመን ላይ ያረጀ ያፈጀ ጉዳይ ነው። ለምንድን ነው ሰዎች አሁን ላይ እሱን የሚያኙኩት? ተብሎ የሚነቀፍ ነገር ነው ብሔርተኝነት። እርሶ ምን ይላሉ? አሁን ላይ ብዙ የሚያስኬደን አንድና ምንድን ላይ በጥምረት እንዳንጓዝ በጥምረት እንዳንሄድ እና እንደ ሀገር እንዳንቀጥል ብሔርተኝነት ደንቃራ ነው ማለት አጠቃላይ ነገር ነው ሰው የሚናገረው። ብሔርተኝነት አይነት አለው እድገትም አለው። አይነቱ አንዳንዱ አሉታዊ የሆነ ብሔረተኝነት አለ። በተለይ ብሔረተኝነት ሲጀምር በዛ መሰረት ነው የሚነሳው። ከዛ በኋላ ግን ያድጋል። ብሔርተኝነት ማለት እኔ እስከሚገባኝ ድረስ አንድ ብሔር አለ። ይህንን መካድ አይችልም። ብሔር ይኖራል። ያ ብሔር ደግሞ የራሱ መንግስት ለማቋቋም ይፈልጋል። አንድ አይነት ቋንቋ የሚናገሩ ሰዎች፣ አንድ አይነት ባህል ያላቸው፣ አንድ አይነት ስነ ልቦናዊ ዘይቤ ያላቸው ሰዎች በአንድ አገር ውስጥ በራሳቸው መረጡት መንግስት ስር መተዳደር ይፈልጋሉ። ከምን መጣ ከተባለ መጀመሪያ ላይ አንድ ሰው ነጻነት እንዲኖረው ያስፈልጋል። እንደ ግል ሰው ቡድንም ደግሞ ይዛ ነው ያለ ተመሳሳይ ነጻነት። ሊበራሊዝም የሚባለው የአንድ ሰው የግል ምርጫ በግል ምርጫ ስር መኖር አለበት የሚባለው ነገር ከታመነበት እንደዚህ አይነት አንድነት የቋንቋ የባህል የታሪክና የስነ ልቦና አንድነት ያላቸው ህዝቦችም ደግሞ የራሳቸውን እድል በራሳቸው እየወሰኑ በመረጡት መንግስት ስር መኖር እንዲችሉ ከሚል ነው የተነሳው ብሔረተኝነት። ይሄኛው ጀርመኖችን ጣሊያኖችን በ19ኛው መቶ ክፍለ ዘመን አንድ ያደረገ ነው። ስለዚህ ጠቅልሎ ብሔረተኝነት አውዳሚ ነው፣ ብሔረተኝነት ጸረ አንድነት ነው ምናምን የሚባለው ነገር ከአልማወቅ የሚመነጭ ነው። ብሔረተኝነት ያለ ነገር ነው። ከ19ኛው መቶ ክፍለ ዘመን ጀምሮ የነበረ ነው። በእኛ ዘንድ ደግሞ አሁን ካለው ከስልጣኔ ጋር ሄድም እንደው ኋላ ቀር ነው። ይህንን የሚሉ አንዳንድ ሰዎች አሉ። አንዳንድ ምሁራንም አሉ ወደ ኋላ የቀረ ነው የሚለውን። ግን ይህ አስተሳሰብ ራሱ ኋላ ቀር ነው። እንዴት አድርገን ወደፊት ያሻገረናል? የኔ ብሔር የተሻለ ነው ካልን፣ የኔ ብሔር ወይ ተጨቁኗል ካልን፣ እንደ ሀገር ወደ አንድነት አምጥቶ እንዴት አድርጎ ይቀላቅለናል? እንዴትስ በተለይ
ለኛ ሀገር አሁን ላይ ብሔርተኝነት ነው ስጋት ተብሎ ስለሚታሰብ እንዴት አርጎ እንደሀገር ያስቀጥላል? አንደኛ ይሄ politics of recognition የሚሉት አለ። ይሄ ነገር የለም ብሎ ለማጥፋትና ሁሉንም አንድ የማድረግ ማለት ብሔሩን አጥፍተው ቋንቋውን አጥፍተው አንድ አንድ እናድርግና አሃዳዊ አንድ ወጥ የሆነ ነገር እንፍጠር የሚለው ነገር እሱ ነው ችግር የሚሆነው። ማወቅ ግን ይሄ ነገር አለ recognition ማድረግ መጀመሪያ ላይ አለ ይሄ ነገር ብሎ መቻቻልን ለማወቅም ይሄ ችግር መኖሩን መቀበል ነው የሚያስፈልገው። ከዛ በኋላ ብዙ modalities አሉ። አሁን በእኛ ሀገርም አለ እያንዳንዱ ብሔር ወይም ደግሞ ብሔሩ ብዙ በሆነበት እንደ አሳፋፈሩ በቋንቋና በአሳፋፈር ላይ የተመሰረተ ፌደራሊዝም አለ። ፌደራሊዝም ስልጣንን ከማዕከላዊ መንግስት ጋራ በመጋራት በመስማማት ህዝብ አብሮ ሊኖር የሚችልበት ነው። ይሄ ነገር መካድ ነው። አመልካም እንግዲህ አንድ ሰሞን በጣም አጨቃጨቂ አወዛጋቢ የነበረ አንድ ነገግሮት ነው አማራ ገዢ መደብ ነበር የሚለውና በዚህም አማራ ገዢ መደብ በሆነበት ጊዜ ላይ ከፖለቲካው ሌሎችን አግልሏል ጨቆኝ ስራት ነበር ብለዋል። እኔ አረብ ነው ያልኩት እኔ ራሴ ዩኒቨርሲቲ መጀመሪያ ስገባ እነ ዶክተር ንጉሴ ሲያስተምሩን መጀመሪያ ላይ የኢትዮጵያ ውስጥ የአማራ ትግራይ አንደበር የሚባለው እንደውም በዛን ጊዜ አማራ ገዢ መደብ መኖሩ አጠያያቂ አልነበረም። ትምርት ቤት እንደሱ ነበር የምንማረው። ልክ ነው ትምርቱ ትክክል በጥናት ላይ ተመሰረተ ብቻ ሳይሆን እኮ አብረን ስንኖረው የነበረው ነገር ነው። እሺ አብራሩ ባኮት የት መቼ ነው አማራ ገዢ የነበረው መቼ ነው የጨቆ ነው ምንድነውስ የሰራው የሚለውን ያብራሩን። ኦኬ የሚጀምረው ከአጼ ምኒልክ ወረራ ነው። ደቡባዊ ዩን የኢትዮጵያ ክፍል አሁን በሌላ ሲተዳደሩ የነበሩትን ሌላ ቋንቋ የነበራቸውን በሌላ መንግስት ስር የነበሩትን በወረራ ካያዙበት ጊዜ ጀምሮ ነው የሚጀምረው። ያ ወረራ አንደኛ የመሬት ነጠቃ ነበረው። መሬት ተወርዶ ከባለቤቶቹ ተወስደው ለመልከኞች ለነፍጠኞች ተከፋፍሏል። መሬቱ ብቻ አይደለም መሬቱ ላይ ያሉት ደግሞ ሰራተኞች ሆነው ተከፋፍሏል። ይሄ በመዝገብ ላይ ያለ ነው። ይሄ በሚያከራክር ነገር አይደለም። አንድ እንግዲህ ይሄ የኢኮኖሚ መሰረት የሆነው መሬት ተነጥቋል። ከተነጠቀ በኋላ በሌላ ተሰርቶ በራሱ መሬት ላይ ገባር ሆኖ ይሄ የገባር ሲስተም ይባል አለ። በገባር ሲስተም ይኖር ነበር። ይሄ የኢኮኖሚ ጉዳዩ ነው። ከዛ ላይ ደግሞ በኢኮኖሚ መሰረቱ በሚሆንበት ጊዜ በዛ ከአማራውስ ቢሆን በሰዓቱ ይገብራን ነበር ወይ በኃይል ሰው አጼው ሲያስገብሩ እሱስ መች ተረፈ ለማለት ነው። አማራ እንደ የተለያየ መሬት ስሪት ነው የነበረው። አማራ ባለ መሬት ሆኖ ነበር ከላይ ነበረው። መሬቱን ከየገበሬ የተነጠቀበት ጊዜ የለም። ገባር ማለት ከነማንነቱ መሬት የለውም። መሬቱን ተነጥቋል። ግብር ብቻ አይደለም በተለያየ መሰረት እርቦ ለባለባቱ ይከፍላል። በተለያየ መንገድ ነው ደግሞ የሚከፍለው። በአልቀን የምን ይያለ ብዙ እስከ 30 40 የሚሆኑ አይነት ግብሮችን ለባለባቱም ለመንግስትም ለሌሎችም ለጥሚጠሩት ሰዎች ሁሉ የሚከፍልበት ነው። ጉዳዩ ግብር ገባር ማለት እኮ ግብር ከፋይ ማለት ብቻ አይደለም። እሱን ብቻ አይደለም ማየት ያለብን። ፖለቲካውና ኢኮኖሚውና ባህሉን ሁሉ ጠቅለል አድርገን ነው ማየት ያለብን። ስለ ኢኮኖሚ ስለ መሬት ያነሳው ስለ ኢኮኖሚ ጉዳይ ነው። የኢኮኖሚ ነጻነት ያልነበረው ነገር ግን ለሌላው ብቻ ጉልበቱን እየሸጠ የሚኖር ገባር ነው ዘይ ነበረው። ይሄ ሰርፍ የሚባለው። ሁለተኛ በፖለቲካ በኩል አስተዳዳሪዎች መጀመሪያ ላይ በተለይ ግዛቱ በወረራ ከተያዘ በኋላ አስተዳዳሪዎች ሆነው የተሾሙት የወረራው መሪዎች የነበሩ ጀነራሎች ናቸው። እዛው አስተዳዳሪ ሆነው የቀሩት። ስለዚህ አስተዳደሩ ራሱ በፖለቲካ አስተዳደር ይሁን በህግ አስተዳደር ይሁን በዳኝነት ይሁን ይሄንን የበላይ የነበራቸው የአማራ የገዢ መደብ አባሎች ናቸው። ይሄ አልፎ አልፎ በጎጃምም ይታያል። ስለዚህ የፖለቲካው የበላይነት ነበረው። ዳኝነት ላይ ህዝቡ በማያውቀው ቋንቋ ነው የሚዳኘው ነበረው። ትርጉማን ያስቆመ የገዢ መደብ አማራ ነበር አጨቆይ ነበር የሚለውን እንመንና አማራ ከነበረ ለአማራ ምንድነው የተለየ ነገር ሆነ እንደተነከረ
ይዘርዝሩስ? ለገዢ መደቡ ነው። ገባኝ። ያ ለገዢ መደቡ ነው። ለገዢ መደቡ ነበር። ከዛ ህዝቡ ምን አገኘን? ህዝቡ አንድ ነገር ማግኘት ነበር። ኦኬ። ህዝቡ የሚያገኘው ይሄ ዲፎልት ጉዳይ ነው። ለምሳሌ አማርኛ ቋንቋ ካልተናገርሽ በመንግስት መስሪያ ቤት መስራት አትችይም። አማርኛ ቋንቋን የማራ ማናረገው? ቋንቋን ካልተማርሽ ቋንቋን ቸር ማናረገው? አማራ የማራ ማናረገው? በኢትዮጵያ ብሔራዊ ቋንቋ አይደለም እንዴ? እኮ ካልተማርሽ በስተቀር ከቤት ውስጥ አንድ ሰው ቤት ውስጥ ተምሮ ይወጣል። ሌላው ግን ትምህርት ቤት ሄዶ ይማራዋል። ሁለተኛ ቋንቋ አርገው ሶስተኛ ቋንቋ አርገው ይሄን ያብራሩ። አማርኛ ቋንቋን የማራ ማን አረገው? የኢትዮጵያ ብሔራዊ ቋንቋ አይደለም ወይ? ኢትዮጵያዊ ብሔራዊ ቋንቋ ቢሆን እያንዳንዱ ሰው መማር ያለበት አለ፣ ሳይማር የሚያውቀው ደግሞ አለ። ይሄ ራሱ ገና ከመጀመሪያው መበላለጥን ያመጣል። የብሔራዊ ቋንቋ ስለሆነ እኔ መስና አገኘው። ማን ነው የአማራ ያረገው አማርኛ ቋንቋን? የገዢው መደብ የኢትዮጵያ ውስጥ የነበረው የአጼዎቹ የገዢው መደብ አማርኛን የኢትዮጵያ ቋንቋ አደረገው። ስለዚህ ቋንቋውን ገና ከቤታቸው ማስረጃውን ያቀርቡ ባቁ። የምን ማስረጃ? አሁን በሚሉት ጉዳይ ላይ አጼ ዮሐንስ ጊዜ ጀምሮ አማርኛ የኢትዮጵያ ቋንቋ እየሆነ መጣ። ምን ታሪኩ? የኢትዮጵያ ቋንቋ እኮ ታዲያ ያማራ ማናረገው ነው? ያማራ ማናረገው ነው? ግዕዝ ለምሳሌ ኢትዮጵያ በተጣወቀባቸው ቋንቋዎቿ ንግግሮቹ አሁን ላይ እንደውም እየሞተ መጣ እንጂ ግዕዝ ማን ነው? የኛ ነው። የኔም የርሱም ኢትዮጵያውያን ነው። ጥያቄው ትክክል አይደለም። መርሱ ነው እንጂ ትክክል አይደለም ነው ፕሮፌሰር። ጥያቄው ማን አደረገው? ስለዚህ ማስረጃ አቅርብ ነው የምትይኝ። አሁን መዝገብ ቤት ውስጥ እንዳለው አይነት ነገር አድርገሽ መዝገብ ቤት ውስጥ መዝዤ ይሄውና ማስረጃው እንደለሽ የምንናገረው በመስማማት ነው። መሰረታዊ መስማማት እናደርጋለን። በዚህ ሀገር ውስጥ በአጼ ጊዜ ውስጥ የአማርኛን ቋንቋ የኢትዮጵያ ቋንቋ የማድረግ በትምህርት ቤቶች፣ በጋዜጦች፣ በሚዲያ በኩል በተለያዩ ተቋማት በኩል ይሄ ቋንቋ የሁሉም ቋንቋ እንዲሆን ሲደረግ እንደነበረ ይያወቅን እገሌ ነው ያደረገው ወይም ማስረጃው የት ነው ብለው የሚጠየቁ ጥያቄ ትክክል ጥያቄ አይደለም። ምክንያቱም ይሄን ታሪክ እናውቀዋለን። ይሄንንም ይክድ እኮ የለም። ይሄንን የሚክድ የለም። ቋንቋ መግባቢያ ነው። ቋንቋ መጣያ ነው እንዴ? መግባቢያ ነው። የከሌ ነው የከሌ ምን ይግባባት? አብዛኛው ማህበረሰብ ማጆሪቲው የሚግባባበት ከሆነ ቋንቋው ያደገ ይመጣል። ማይግባባበት ደግሞ ሰው ማይነገርበት ከሆነ ደግሞ ቋንቋ ይሞታል ብዬ ነው። እርሶ የሚያምኑት አማርኛ የአማራ ቋንቋ ነው፣ በኃይል አጼዎቹ ያስከበሩት ቋንቋ ነው የሚሉት? አማርኛ ቋንቋ የአማራ ቋንቋ ነው። የኢትዮጵያ ቋንቋ አይደለም። የኢትዮጵያ ቋንቋ ኢትዮጵያኛ ነው የሚሆነው። እንደሱ አይነት ቋንቋ የለም። ግን ተመራማሪዎች ስለ አማራ ሲናገሩ አማራ በሰዓቱ ሲባል የነበረው ያኔ እንደውም ፕሮፌሰር ናቸው በዚህ ላይ ፕሮፌሰር መስፍን ወልደማርያም ናቸው በዚህ ላይ ምርምር ያደረጉት አማራ የሚባል የለም እንደው ክርስቲያን ለማለት የተፈጠረ ነገር እንጂ እንደዛ የሚባል ነገር አልነበረም ብለው ነው እርሳቸው መከራከሪያ የሚያቀርቡት። አንደኛ ፕሮፌሰር መስፍን የቋንቋ ጥናት ቋንቋ አዋቂ አይደለም፣ ጂኦግራፊ ነው የተማሩት እሳቸው። ለማንኛውም ግን እንደምናገረው ስለ አማራና ስለ አማርኛ ነው። ቋንቋ ለተወለደው ሰው እዛ ውስጥ ለተወለደው ሰው አድቫንቴጅ ይሰጠዋል። አንዳንድ ሌላ ቋንቋውን የማያውቀው ሰው የማያገኘውን አድቫንቴጅ ይሰጠዋል። ይሄ የምንከራከርበት ነገር አይደለም። ይሄ በትምህርትም በምርምርም የተደገፈ ጉዳይ ነው። ልክ ነጭ መሆን በአንዳንድ ለምሳሌ በአሜሪካን ሀገር ነጭ መሆን ገና እንደዛ መወለዱ አድቫንቴጅ እንደሚሰጠው ይሄም ቋንቋ ለአንዳንዱ አድቫንቴጅ ይሰጣል። ከዚህ ጥያቄ እንውጣና በቤንሻንጉል በኦሮሞ ቦታውን ተነጥቋል የሚል ጥናት ደግሞ አምጥተዋል አይደለ? ነው አላመጡም? ማን? እርሶ ሰንቀሌን አንስተዋል። የት ላይ? ቪዲዮ ተቆርጦ ስለቀረ ነው እንጂ እኛ ላይ ያመኑበት ቪዲዮ አለኝ። አሁን አውጭ ካሉኝ አወጣዋለሁ። ከዚህ ቀየሽ ከፈቀዱ ይሄኛውም የእንትን ጉዳይ ነው። ጥናቱን በወለጋ አካባቢ ያካሄዱት ተሰማታን እዚህ አነጋግረሸዋል። ነጋሶንም አነጋግረሸዋል። አይን አናነግር ወይም ነጋሶው ስለ ነጋሶው ዶክተር ነጋሶው እንደዚህ እሳቸውም የጻፉት አለ። ከእሳቸው ውጪም ደግሞ በዛ ላይ ጥናት ያደረጉ የቢኤ ደረጃ ጥናት ያደረጉ አሉ። እኔ አሁን የቢኤ ጥናት ነው ያደረግኩት።
እኔ ያጠናሁት በኢሳ ሸለቆ ውስጥ ስለሚገኙ ማኦ ሳይ ገበጠው የሚባሉ አሉ። የነሱን ከአሁን ካሉት ኦሮሞዎች ጋራ ያለውን ጥናት ነው እኔ ያቀረብኩት። ከዛ የቀደመውን ግን ከኔ የቀደመ ያንን ጠለቅ ያለ ጥናት ያደረጉት እንደዚህ በዛ አካባቢ ያለ ደግሞ በኦሮሞ የአፈታሪክ ነው የሚባለው ኦራል ትራዲሽን ውስጥ ከኛ በፊት እኛ እዚህ መጣታችን በፊት ዲስፐርስ ለነበሩ ሰዎች ነበሩ ኦሮም ድሮ ይሏቸዋል። እናንተ ጉሙዝ ብትሏቸው እኔ ጉሙዝ የሚባል ነገር አልጻፍኩኝም ጉሙዝ ብትላቸው ትችላላችሁ። ከነሱ በፊት ግን በሰፊው ተበትነው የነበሩ ሰዎች እንደነበሩ የታወቀ ነው። ስለጉሙዝ ነው የሚባል በጽሁፍ ደረጃ ነው ያለው። እኔ እንዳልኩት የኔ ጥናት የሚያመለክተው በነቀምትና በግንቢ መሐከል ያለው የዲዴሳ ሸለቆ አለ። በእነዚህ ሁለቱ ህዝቦች በሃይላንድ ላይ ያሉት ኦሮሞዎችና በዚህ ሸለቆ ውስጥ የነበሩት ጎሳዎች ያሉበት ወይም ደግሞ ሰዎች ያሉበት ስለ ግንኙነታቸው ነው። ግንኙነታቸው ቀድሞ ጥል ላይ ተመሰረተ ነበር። ነገር ግን በንግድ በሌሎችም ጉዳዮች አንድነትን ፈጥረው አብረው የሚኖሩ ህዝቦች ናቸው የሚል ጥናት ነው ጥናቱ የሚናገረው። ጥናቱ በአጠቃላይ ስለዚህ ነው ስለ from animosity to togetherness የሚል ነው። በፊት ተጣልተው የነበሩ ሰዎች ነበሩ። በኋላ ግን አንድ ሆነው እዛ ሸለቆ ውስጥ የነበሩ ሰዎች ከኦሮሞች ጋራ በገበያ ላይ ይገናኛሉ። እነሱ ታች የሚፈልጉት ከላይ የሚያገኙት አለ፣ ታች ያለውን ደግሞ የሚያገኙት። በዚህ ምክንያት ወደ ሃርሞኒ እንደመጡ ነው ያጥናት የሚያመለክተው። ስለዚህ መሬቱ ተወስዶበታል ብለዋል አይደል? ጥናቴን ተነግሬሻለሁ። እሺ።